ተመልካቾቻችን ከኢቲቪ ዜና 57 ጋር ሮዛ መኮንን አብራችሁ ቆያለሁ። በያላችሁበት መልካም ምሽት ተመኝቻለሁ። ለትምህርት፣ ለኢንዱስትሪ፣ ለቴክኖሎጂና ለምርምር ትስስር መንግስት ልዩ ትኩረት ሰጥቶ እንደሚሰራ ፕሬዚዳንት ሳህለወርቅ ዘውዴ ገለጹ። የሳይንስና ከፍተኛ ትምህርት ሚኒስቴር የመጀመሪያውን የከፍተኛ ትምህርት ምርምር፣ የቴክኖሎጂና የኢንዱስትሪ ትስስር ጉባኤውን አካሂዷል። ሳራ ሳህለ ስላሴ። በቴክኖሎጂ ኢኖቬሽንና ፈጠራ የላቀ አበርክቶ ያደረጉ ግለሰቦችና ተቋማትን በየዓመቱ ሽልማት የሚያበረክት ብሔራዊ የሳይንስ ሽልማት ጉባኤ በአዲስ አበባ ተመስርቷል። ጉባኤው በከፍተኛ የትምህርትና ስልጠና ተቋማት እንዲሁም በኢንዱስትሪው መካከል ትስስር ለመፍጠር ያለመ ስለመሆኑም ተገልጿል። የመድረኩ አዘጋጅ የሆነው የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ኡርካቶም ጉባኤው ከፖሊሲ አውጪዎች ጋርም ትስስር ለመፍጠር ያለመ ስለመሆኑ ተናግረዋል። ብሩህ አእምሮ ያላቸው በርካታ ኢትዮጵያውያን አዳዲስ የሳይንስ ምርምር ግኝቶችን ፈጠራና ቴክኖሎጂ በማበልጸግ ለኢትዮጵያና ለዓለም ሕዝብ የበኩላቸውን አስተዋጽኦ እንዲያበረክቱ ተቋማዊና ዘላቂነት ያለው አሰራር ስርዓት ማበጀት አስፈላጊ ሆኖ በመገኘቱ ኮንቬንሽኑ በየዓመቱ በሚካሄድበት ወቅት ሳይንቲስቶች፣ የፈጠራ ባለቤቶችና ቴክኖሎጂስቶች የላቀ የስራ ስራ አቅርበው አሸናፊ ከሆኑ ኢትዮጵያን ሳይንስ ፕራይዝ እንዲበረከትላቸውና እንዲበረታቱ ምቹ ሁኔታ ከዛሬ ጀምሮ ተፈጥሯል። ይህ ሽልማት በአገሪቱ ትልቁ የሳይንስ ምርምር ግኝቶች፣ የፈጠራዎችና የቴክኖሎጂዎች ልዕቀት ማበረታቻ ሆኖ ይቀጥላል። በጉባኤው የተገኙት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴም ሳይንስና ቴክኖሎጂ እንዲሁም የሀገር በቀል እውቀቶች ለሀገር እድገት ጉልህ ሚና እንዲያበረክቱ ትኩረት ሰጥቶ መስራት ያስፈልጋል ብለዋል። የዚህ የትምህርት የምርምርና ቴክኖሎጂና ኢንዱስትሪ ትስስር ኮንቬንሽን ዋና ዓላማም በትምህርት፣ በሳይንስ፣ በቴክኖሎጂ፣ በምርምር፣ በፈጠራና ልማት እየተሳተፉ ያሉ የመንግስትና የግል ተቋማትን በጋራ ለመገናኘትና ጥራትና ተገቢነት ያለው ትምህርት፣ ሳይንስና ቴክኖሎጂ ከማህበረሰብ እና ከኢንዱስትሪ ፍላጎት ጋር ተናቦ ለሀገር ልማት እንዲውል ለማስቻል መደላደል መፍጠር ነው። ለዚህም በመንግስትና በግል ዘርፉ ቅንጅታዊ አሰራር ሊኖር ያስፈልጋል ብለዋል። ተሰጥኦ ያላቸውን ወጣቶችና ምሁራን ውጤታማ ምርምር ላይ እንዲያተኩሩ ሁኔታዎችን ማመቻቸትና ማበረታታት፣ የምናፈራቸው የሳይንስ ምርምር ውጤቶች ለሁሉም ተደራሽ እንዲሆኑ የዘመኑን ቴክኖሎጂ በመጠቀምና የተደራጀ የመረጃ ቋት ማዕከል በማቋቋም ለትምህርትና ምርምር አገልግሎት እንዲውሉ መስራት እጅግ ጠቃሚ ይሆናል። ሳይንስና ቴክኖሎጂ የቅርብ ቤተሰብ ከመሆናቸውም ባሻገር እጅግ ተደጋጋፊ በመሆናቸው በእነዚህ ዘርፎች የተሰማሩ የመንግስትም ሆኑ የግል ተቋማት ጥረታቸውን ማቀናጀትና አብረው ማዳበር ይጠበቅባቸዋል። ወደ እውቀት መር ኢኮኖሚ በሚል መሪ ሀሳብ የተዘጋጀውና ለአራት ቀናት የሚቆየው ጉባኤው የከፍተኛ ትምህርት ተቋማት ተወካዮች፣ የምርምር ተቋማት ዳይሬክተሮች፣ የኢንዱስትሪ ባለቤቶችና መሪዎች የተገኙበት ነውም ተብሏል። ብሔራዊ የሳይንስ ሽልማት በሀገር አቀፍ በተዋቀረ የመማክርት ቦርድ እንደሚመራም ነው በመድረኩ የተገለጸው። ከዚሁ ጋር ተያይዞ የትምህርት ቴክኖሎጂና የኢንዱስትሪ ትስስርን ወደ እውቀት መር ኢኮኖሚ ለመውሰድ የተጀመሩ የልማት አቅጣጫዎች ላይ በትኩረት ሊሰራ እንደሚገባ ተገልጿል። ቶማስ ኃይሉ ተጨማሪውን ይዘዋል። የሳይንስና ከፍተኛ ትምህርት ሚኒስቴር በከፍተኛ የትምህርትና ስልጠና ተቋማት እንዲሁም በኢንዱስትሪ መካከል ትስስርን ለመፍጠር ታሳቢ አድርጎ ባዘጋጀው መድረክ የትምህርት ምርምር ቴክኖሎጂና የኢንዱስትሪ ትስስር ኮንቬንሽን ወደ እውቀት መር ኢኮኖሚ በሚል መሪ ሀሳብ በተለይ የመንግስት ብዝሃ ዘርፍ የልማት አቅጣጫና በአስቻይ ዘርፎች ትብብር ዙሪያ የፓነል ውይይት ተካሂዷል። በዚህም በኢትዮጵያ የኢንዱስትሪ ባህል አለመዳበርና በማዕድኑ ዘርፍም ቢሆን የሚስተዋለውን የፖሊሲና ተቋሙን የማጠናከር ተግባር ተዳስሷል። የኢንዱስትሪ ባህል አልዳበረም ገና ሀገራችን ላይ። የሰለጠነ ሰው ኃይል እጥረትም አለ። በሚፈለገው ልክ አይደለም። ጉልበት እንደ ልብ እንደሚገኝ ነው የሚገለጸው። ነገር ግን የሚፈለገውን አይነት የሰለጠነ የሰው ኃይል በማግኘት ረገድ ከፍተኛ ችግር ያለበት ነው። የኢንዱስትሪ ዘርፍ በጥናትና በምርምር በስርጸት የተደገፈና የበቃ ነው ተብሎ የሚወሰድ አይደለም። ማዕድን የመንግስታችን ፕራዮሪቲ አልነበረም። ለምን? ሶርስ ኦፍ ኮንፍሊክት ሊሆን ይችላል በሚል ጀስት ሌፍት አሃይድ ማለት ነው።
ሰው አሁን መንግስት ያስተካከለው ምንድነው? ፖሊሲ ሹና ኢንስቲትዩሽን ሹና። የግብርናው ዘርፍ በብዙ ተግዳሮቶች ውስጥ ባለፉት 10 አመታት ውስጥ 5% ማደጉ የተገለጸ ሲሆን ይህንንም ለማሻሻል እየተሰራ ስለመሆኑ ተጠቁሟል። በሌላ በኩልም የቱሪዝሙ ዘርፍ ያለበት ወቅታዊ ሁኔታም ተዳስሷል። አሁን የደረስንበት የግብርና ደረጃና የህዝብ ብዛት ፍላጎቱ እውቀትን ዲማንድ ያደርጋል። ይሄንን በሳይንሳዊ በሆነ ቴክኒካል እውቀት የኦርጋናይዜሽን የማናጀሪያል የገበያ አጠቃላይ ከፖሊሲ ጀምሮ ያሉትን በደንብ ክራፍት ለማድረግ ሞክረናል። በተለይ ከሃየር ኤጁኬሽን ጋራ አሁን ያለው ሪሌሽን በቂ ነው የሚል የለንም። የተወሰነ ያህል ግንኙነት አለ። ሪሰርች ለብቻው ይሰራል፣ ዩኒቨርሲቲዎች ለብቻቸው ይሰራሉ። በእንደዚህ አይነት ብዙ ልንሄድ አንችልም። ለቱሪዝም ኢንዱስትሪ ወሳኝ የሆኑ መሰረተ ልማቶችንና አገልግሎት ሰጪ ተቋማት የሚስፋፉበትን በዓለም አቀፍ የቱሪዝም ገበያ ፉክክር ውስጥ ብቁና ተወዳዳሪ ለመሆን ጠንካራ የገበያ ትስስር በመፍጠር የማስተዋወቅ ስራ የሚሰራበትን በቱሪዝም ልማት ውስጥ ለሚሳተፉ ተዋናዮች ትብብራዊ ግንኙነት የሚጠነክርበትንና በኢንዱስትሪ ውስጥ የሚታየውን ከፍተኛ የአቅም ውስንነት ማስወገድ የሚቻልበትን ሁኔታ እንደ ፖሊሲ አቅጣጫ በመያዝና ዝርዝር ስትራቴጂዎችን በመንደፍ ወደ ስራ ገብቷል። የከፍተኛ ትምህርት ተደራሽነት መሻሻል ቢያሳይም በዓለም አቀፍ መመዘኛ መስፈርት መሰረት አሁንም ብዙ ስራ መስራት እንደሚያስፈልግ ተገልጿል። በሌላ በኩል ግን ጥራት ያለው የተማረ ዜጋን ከመፍጠር ጋር በተያያዘ ችግሮች ስለመኖራቸውም ተገልጿል። ትምህርት የተስፋፋ ብዙ ሰው የተመረቀ ነው። በቴክኒክ ሙያም እንደዚሁ ሰው እየወጣ ነው። ነገር ግን አሁን ሁራን ሚኒስትሮች ሲያቀርቡት የነበረው አንዱ ችግር የብቃት የስኪል ደብስ ችግር አለን። ሚስማች ስኪል ሚስማች አለ። የስኪልና ሌበር ማርኬት ሚስማች አለ። ይሄ ከምን የሚነሳ ነው? አጠቃላይ ሲስተሙ ከሪክለሙ ስርዓቱ ኮሄረንት የማድረግ ጉዳይ አንዱ እንደ ክፍተት ይታያል። በተለይ የከፍተኛ ትምህርት መዳከም ለኔ ዝም ብለን ስናሸው ምን ስናረገው ብንል የማንሸሸው ነገር ሲግኒፊካንት የሆነ የኳሊቲና ይሄ ፕሮዲዩሲንግ ካፓብል እና ኮምፒተንት እውቀት ያላቸው ሰዎች ፕሮዲዩስ የማድረግ ሲግኒፊካንት ችግር አለብን። አይ ቲንክ ዲግሪ እንደ ከረሜላ በሰፊውን በትናልን በት ከዛ በኋላ መጥቶ እነኚህ ሰዎች ሪሊ ካፓብል የሆነ ስራ ለመስራት የሚችሉ ለማፍለቅ የሚችሉ ናቸው ወይ? Because knowledge economy ካልን it's not just simply ከሌላ ቦታ የመጣውን ብቻ እንትን ማድረግ አይደለም። ባለው ላይ መጨመር የሚችል boldness እና independence ይፈልጋልና የዛ አይነት ነገር ፕሮዲዩስ ለማድረግ አልቻልንም። የተቋማት ግንባታ ለውቀት መር ኢኮኖሚ ያለው አስተዋጽኦም በመድረኩ ተዳስሷል። ውይይትም ተርጎበታል። ምርጫ ነክ ወደሆኑ ዘገባዎች አለፍን። ቻይና ኢትዮጵያ ካሄደችውን ስድስተኛ የሀገራዊ ምርጫን በማስመልከት የእንኳን ደስ አላችሁ መልእክት አስተላልፋለች። በቻይና የውጭ ጉዳይ ሚኒስቴር የኢንፎርሜሽን ዲፓርትመንት ምክትል ዋና ዲሬክተርና ቃል አቀባይ ሊ ጂያን ዚሃው በማህበራዊ ትስስር ገጻቸው በኩል ባስተላለፉት መልእክት ቻይና የኢትዮጵያ ስትራቴጂክ አጋርና የቻይና አፍሪካ ትብብር ወሳኝ ተሳታፊ ናት ብለዋል። ኢትዮጵያ ካሄደችው ምርጫ ውጤታማ ሆኖ በመጠናቀቁ ቻይና አድናቆቷንም ገልጻለች ብለዋል። በጋራ የተሻለ የትብብር ደረጃ ላይ በመድረስ ህዝቦቻችንን ተጠቃሚ እናደርጋለን ብለዋል ቃል አቀባዩ። የሚመሰረተው መንግስት የሀገርን ሰላም የማስጠበቅና የህግ የበላይነትን የማስፈን ኃላፊነት እንደሚጠብቀው አስተያየታቸውን ለኢትዮጵያ ቴሌቪዥን የሰጡ የአዲስ አበባ ከተማ ነዋሪዎች ገለጹ። በሀገሪቱ የሚታየው ማህበራዊ ቀውሶችን ለማቅለል መስራት ይጠበቅበታል ያሉት አስተያየት ሰጪዎቹ የህዝብ ተወካዮች ምክር ቤት መቀመጫ ያገኙ ተፎካካሪ ፖለቲካ ፓርቲዎች የሀሳብ ብዝሃነትን ማስፈን እንደሚጠበቅባቸውም ተናግረዋል። ፋሲካ እያሌው አስተያየቶቹን አሰባስባለች። ይህ መንግስት አሁን አሸንፏል። ሲያሸንፍ ደግሞ ከፍተኛ ኃላፊነት ነው የተሰጠው ማለት ነው። ህዝብ በካርዱ ኃላፊነት ሰጥቶታል። ስለዚህ አሁን መንግስት ሊሰራ የሚገባቸው ነገሮች እኛ ሀገር ላይ አሁን የኑሮ ውድነቱ በጣም ከፍተኛ ነው። ስለዚህ ይሄን መቋቋምና ለህዝቡ ተደራሽነት ማድረግ አለበት። ከዚህ በተጨማሪ የህግ ማስከበር የህግ የበላይነት የማስከበር ኃላፊነት አለበት ማለት ሰው በሰላም ወጥቶ በሰላም የሚገባበት ኢትዮጵያ የማሸነፊያዋ የትንሳኤው ዘመንን እኩል በጋራ ከፍ የማድረግ
ኃላፊነት አለበት መንግስትም ዜጋውም እንደዛው። እዚህ በኋላ ያለው የሀገራችን የነጻነት ጉዳይ ነው የምንፈልገው። ሀገር ሰላም እንዲቶልን ነው የምንፈልገው። ከሰሜን ከደቡብ ከምዕራብ ከምስራቅ ሁሉም ኢትዮጵያዊ አንድ ሆኖ እንዲኖር ፍቅር እንዲኖር ነው የምንፈልገው። እናት አባቶቻችን የቀድሞ አባቶቻችን ኢትዮጵያን ዳር ድንበሯ ለማስከበር ብዙ መስዋዕትነት ከፍለዋል። አሁንም ከዚህ ከሚመረጠው መንግስት የሚጠብቀበት ምንድነው? ኢትዮጵያ ሰላም ናት፣ ህዝቦቿም ሰላም ይፈልጋሉና በሰላም በቃ ኢትዮጵያን ማስተዳደር። የመንግስት መዋቅሮች ውስጥ ህዝብ ውስጥ ያሉት ሰዎች እውቀት ኖሯቸው በእውቀት የሚተዳደርበት ሀገር በእውቀት እንጂ በዘር የማይሆንበት እሱ ቢሆን ደስተኛ ነው። ብዙ ነገር ተስፋ ታደርጊያለሽ። አይተሽ ከሆነ እኮ የዛን ቀን ያን ሌሊት ሙሉ ረጅም ሰዓት ወስዶ የመረጠው አሁን ከኋላ ሲሸከም የነበረው ሲያሰቃዩ የነበረው ነገር ተላቆለት መልካም ነገር ለማየት ያልማል። ይሄ ከዚህም በፊት ተዘርቶብን ዛሬ እየበቀለ እንደ ሾው የሚወጋን ነገር ተነቅሎ እንዲወጣ በትምህርቱ ዘርፍ መንግስት አትኩሮ መስራት አለበት። በጣም የተቸገርንበት ጉዳይ ሙስና ነው። መሬት አስተዳደርን አብሶ መንግስት አጥብቆ ቢያይልን። ስልጣን ላይ የሚቀመጠው ህዝብ የህዝብ አደራ ይዞ የህዝብ ድምጽ ብልጫ ይዞ የሚቀመጥ ነው። ሀሳቡ ግብአት የሚሆነው ከሆነ መንግስት መጓዝና ህዝብን ማማከር ለወጣቱ የተማረ ዩኒቨርሲቲ የጨረሱ ወጣቶች አንዳንድ የስራ እድሎች ቢፈጠሩ በሚፈጠሩት ፕሮጀክቶችም የተሻለ ነገር ቢሆን የተሻለ ነው ብዬ አስባለሁ። ተፎካካሪ ፓርቲዎቻችን ዛሬ ቦታ መቀመጫ አግኝተዋል ማለት ነው። ስለዚህ የመንግስትን ክፍተት አይተው ለዚህ ጭቆን ህዝብ ማለት ነው ከድህነት የማውጣት ኃላፊነት አለባቸው። እዛ ላይ በተቀመጡበት መቀመጫ መቀመጥ ብቻ ሳይሆን ሲያዩት የነበረ ሲታገሉለት የነበረ ክፍተትን መሙላት ከመንግስት ጋር ጎን ሆነው ማለት ነው። ሀገር እናት ናት። በቃ እንደው ሀገር እየደማ አንቺ ሰላም እንዴት አይምሮ መተኛት እንቅልፍ ማለት እኮ ከውስጥ ነው እንጂ ሀገርም ሰላም ከሆነ እንደዛው። ስለዚህ ተፎካካሪም በሌላም ወገን ያለው እንደ እናት ሀገርን እያየ ሌላ የእሱ አጀንዳን በሰላም መንገድ ቢያራምድ ይሄንን መክራል። ግጭቶችንም ይሁን አንዳንድ ነገሮች አሉ አይደል፣ አሁን ሀገራችን ላይ እየተፈጠረ ያለው እነሱን በመነጋገር መፍታት ብቻ ነው። በአፍሪካ የተካሄዱ አብዛኞቹ ምርጫዎች በግጭትና በግርግር የተጠናቀቁ ስለመሆናቸው የታሪክ ድርሳናት ያመለክታሉ። በተለይ የምርጫ ውጤት ይፋ መደረግን ተከትሎ የሚከሰቱ አለመግባባቶች ለብዙ አፍሪካውያን የስጋት ምንጭ ሲሆኑ፣ በኢትዮጵያ የታየው ውጤትን በጸጋ የመቀበል ባህል ግን ለብዙዎች አስተማሪ ተግባር መሆኑ ይገለጻል። ተስፋዬ ጫኔ። አፍሪካና አፍሪካውያን ከጎርጎሮሳውያኑ የዘመን ቀመር 1960ዎቹ በኋላ የምዕራብ ዓለም በኃይል ከጫነባቸው የቅኝ ግዛት ቀንበር መውጣት መጀመራቸውን ተከትሎም የዴሞክራሲ ልምምድን ጀምረዋል። ከነዚህ ዓመታት በኋላ በአፍሪካ አህጉር አያሌ ሀገራት በየዓመቱ ጠቅላላ ምርጫቸውን ሲያከናውኑ እንዳለመታደል ሆኖ አብዛኞቹ ጥያቄ የሚነሳባቸው ናቸው። በተለይ ደግሞ የጠቅላላ ምርጫዎቹ ከጅማሬ እስከ ፍጻሜያቸው የዜጎቻቸው የጭንቀትና ሰቆቃ መፍለውበታል። ዛሬ ግን ታሪክ ተቀይሯል። ኢትዮጵያውያን የረጅም ዓመታት የዴሞክራሲ ልምምድ ባይኖ ራቸውም ቅሉ ምን ማድረግ እንዳለባቸው ጠንቅቀው የተረዱ ይመስላሉ። ከንጋት እስከ እኩለ ሌሊት ድረስ ተሰልፈው በካርዳቸውም ሀገርና ዴሞክራሲን አሸናፊ አድርገዋል። በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ ሻውል ከፈረንሳዩ ፍራንስ 24 ዘ ዲቤት በተሰኘው ዝግጅት ላይ የኢትዮጵያውያንን በጥበብና በሙሉ ስሜት ሀገርን የማስቀደም ስኬትን አንስተዋል። እናም አምባሳደር ሄኖክ እንደሚሉት ኢትዮጵያን ወደ ከፍታ የሚወስድ ስኬታማ ምርጫ ነበር። We have very disciplined, organized people exercising for their first time. ስነ ስርዓት ያለው የተደራጀ ለመጀመሪያ ጊዜ ከልቡ እጩዎቹን በትክክል የመረጠ ህዝብ ነው ያለን። ይሄ ለኢትዮጵያ ትልቅ የስኬት እርምጃ ነው። ክስተቱ ለ30 እና ከዚያ በላይ ዓመታት ተጋርጦብን የነበረው መከፋፈል የሚያስቀር ይሆናል። በጋራ ስንሆን ነው ይህንን ሀገር ማሻገር የምንችለው። እንደሌላቸው በግልጽ ተመላክቷል። የኢትዮጵያ ሰላምና ደህንነት ሰርክ የማያስደስታቸው ቁጥራቸው እጅግ ከፍተኛ ቢሆንም ኢትዮጵያውያን ደግሞ የተሻለው መንገድ መርጠው ከግጭት ይልቅ ለምርጫ ውጤት ዋጋ መስጠትን አስተምረዋል። የምስራቅ አፍሪካ የፖለቲካ ተንታኝና የታሪክ ተመራማሪው ጀራርድ ፕሩነር ኢትዮጵያውያን የዴሞክራሲ ተስፋን መምረጣቸውን አስቀምጠዋል። አሁን ሰዎች ለመምረጥ የወጡት ለምን ይመስልሃል? እኔ እንደሚመስለኝ ዜጎች የሚፈልጉት አንድ ተስፋ አለ። ዴሞክራሲ በኢትዮጵያ ያን ያህል ታሪክ ያለው ቃል አይደለም። ስለዚህ የማያውቁትን ነገር ለመምረጥ ወደ ምርጫ ጣቢያ ሄደዋል። ይህ ማለት ደግሞ ኢትዮጵያውያን ለዴሞክራሲ ያላቸውን ተስፋ በካርዳቸው ለማረጋገጥ ከዚህም ተጠቃሚ ለመሆን ያላቸውን ተስፋ አመላካች ነው። ኢትዮጵያውያን ለምርጫው ያሳዩት ከፍተኛ ጉጉት መሰረቱ ኢትዮጵያዊ ጨዋነት መሆኑን የሚያስረዱት አምባሳደር ሄኖክ ተፈራም ዜጎች ለተቋቋሙት የምርጫ ተቋማት የሰጡት እምነት ለስኬቱ ማሳያ መሆኑንም ያስረዳሉ። I think what makes this different is that those institutions that are
ይህንን ለየት የሚያደርገው ይመስለኝ የምርጫው ሂደትን የሚከታተለው ተቋም ነፃና ገለልተኛ ነው። የብሔራዊ ምርጫ ቦርድ የእውነትም ገለልተኛ ተቋም መሆኑን አስመስክሯል። እንደሚታወቀው ቦርዱ የሚመራው በቀድሞዋ የተፎካካሪ ፓርቲ አባል ቢሆንም ነፃና አገልጋይ ናቸው። ፍርድ ቤትም ጭምር የመንግስቱ ውሳኔ ሁሉ በመቃወም ፍርድ የሚሰጡ ሆነው መደራጀታቸው ሌላው የህዝቡን እምነት ከፍ ያደረገ ጉዳይ ነው። በሰለጠነ ኢትዮጵያዊ ማንነት የዴሞክራሲ መሻታቸውን በካርዶቻቸውን ያደረጉት ኢትዮጵያውያን ታዳም የምርጫ ውጤት ይፋ መደረጉን ተከትሎ የሀገራቸውን አሸናፊነት በማወጅ ለዛሬ 5 ዓመታት ሌላ ቀጠሮን ሰንቀዋል። በዚሁ ጉዳይ ላይ በአራት ማዕዘን የዜና ወጃችን ተጨማሪ ማብራሪያ የሰጡን የህግ ባለሙያው አቶ ቴዎድሮስ ጌታቸው 6ኛው ጠቅላላ ሀገራዊ ምርጫ በተለያዩ አስቸጋሪ ሁኔታዎች ውስጥ የተደረገ ቢሆንም ተቋም ከመፍጠር አኳያ የራሱ በጎ አበርክቶት ነበረው ብለዋል። አጣዬ አካባቢ የተወሰኑ እንደዚህ አካባቢዎች ላይ የሚታይ ተጽዕኖ ማድረስ ችሏል። ሌላው የኮቪድ ተጽዕኖ ነው። የጊዜ መጣበብ አመጥቷል በምርጫ ቦርድ ላይ ማለት ነው። እና በኋላም ተደጋጋሚ የማራዘሞች ነበሩ፣ ተደጋጋሚ ማራዘሞች። ያ ሁላ የዚህ የኮቪድ ተጽዕኖ የፈጠረው ነው ማለት ነው። ሌላው እንደ ጫና ሊወሰድ የሚችለው የውጭ ጫናው ነው። የተለያዩ ኢንተረስት የነበረባቸው አካላት ይህ ምርጫ መደረግ የለበትም በሚል በጣም በግልጽ በሆነ መልኩ አቋም ይዘው የተወሰኑ ሀያላን ሀገራት እንዲሁም ዓለም አቀፍ ተቋማትም ጭምር የሚታይ ተጽዕኖ ሲያደርጉ የነበረበት በተጽዕኖ ደረጃ እነዚህን ማየት እንችላለን። በበጎ ጎኑ ከመጀመሪያው እስከ መጨረሻው በጣም ሰላማዊ መሆኑ ሁሉም የተስማማበት ነው። ሰላማዊ ሆኖ መጠናቀቁ ከፍተኛ ትኩረት የሚሰጠው ነው ማለት ነው። አንደኛው ይሄ ነው። ሁለተኛው ተቋማትን ለመፍጠር ጥሩ ልምምድን የፈጠረ ነው። ተስፋ ያላቸው ተቋማት ለምሳሌ ምርጫ ቦርድ አሁን ባሉት የምርጫ ቦርዱ መሪ አመራር ስር ሆኖ የሚታይ ተአማኒነትን ማግኘት ችሏል። ከተለያዩ በምርጫው ከተሳተፉ አክተሮች ማለት ነው፣ እንዲሁም ከጠቅላላው ማህበረሰብ። ስለዚህ ይህን አይነት ጥሩ ነገር ተይታየበት ነው ማለት ነው። እንዲሁም እዚሁ ተቋማት ላይ የፌዴራል ጠቅላይ ፍርድ ቤት እንዲሁም በተዋረድ ያሉት የፌዴራል ፍርድ ቤቶች የምርጫን ጉዳይ ኢንተርቴን አድርገው ይዘው ውሳኔ ይሰጡበት የነበረው ሂደት፣ ጉዳዮች ይታዩበት የነበረው ፍጥነት እንደ ጅምር በሚጠበቀው ደረጃ ባይሆንም ከፍ ያለ ትኩረት ሊሰጠው የሚገባ ነው ማለት ነው። ምርጫው ሰላማዊ ሆኖ ከመጠናቀቁ ባሻገር ከድህረ ምርጫ ጋር ተያይዞ የጎላ ችግር አለመታየቱ የሚደነቅ ነው ያሉት አቶ ቴዎድሮስ በቀጣይ ኢትዮጵያ ጠንካራ መንግስት ያስፈልጋታል ብለዋል። እስካሁን ሂደቱ የመጣበት ሂደት አለ። ያ በጣም ሰላማዊ ነበር። ሰላማዊ መሆኑ ምን ጥቅም እንዳስገኘ ሁሉም የሚረዳው ነው የሚሆነው። አሁንም ሂደቶቹ በሙሉ ሰላማዊ ሆነው እንዲቀጥሉ የሚፈለግ ነው፣ የሚበረታታ ነው ማለት ነው። ከዛ ውጪ በዋናነት በትኩረት ሊነሳ ይገባዋል ብዬ የማምነው እንግዲህ ይሄ የድህረ ምርጫ ከዚህ በኋላ ምን ይሁን በሚል የሚታየው ነገር በጣም መሰረታዊ ይመስለኛል። እንግዲህ ከዚህ በኋላ እዚህ ሀገር ላይ ጠንካራ መንግስት እንዲፈጠር ይፈልጋል። በጠቅላላ ማህበረሰቡ ማለት ነው። የሚመሰረተው መንግስት መስከረም ላይ የሚመሰረተው መንግስት ጠንካራ መንግስት እንዲሆን ይጠበቃል። ጠንካራ መንግስት ስንል ጠንካራ መንግስት ማለት ብዙ መሳሪያ ያለው መንግስት ማለት አይደለም። ጠንካራ የህዝብ ድጋፍ ያለው፣ ከፍተኛ የህዝብ ተቀባይነት ያለው፣ ከህዝብ ጋር መነጋገር የሚችል ይህን አይነት ፕላትፎርም መፍጠር የሚችል በየደረጃው ያን አይነት ማለት ነው። ያ አይነት መንግስት እንዲመሰረት ይጠበቃል። ከዛ በተጨማሪ በንጽጽር በዋና ከተማዋም ሆነ በሌሎች የሀገሪቱ አካባቢዎች ከፍተኛ ድምፅ ያገኙ ተቃዋሚ ፓርቲዎች አሉ። ከነዚህ ፓርቲዎች ጋር ምርጫው አለቀ፣ ስለዚህ አሁን ያሸንፍ ያለው አይመለከታችሁም፣ የዛሬ 5 ዓመት እንገናኝ በሚል ቀጠሩ ሊያዝ አይችልም። ሊሆን የሚገባው ተከታታይ ውይይቶች፣ ድርድሮች፣ የፖለቲካ ውይይቶች መደረግ አለባቸው። በሀገራዊ ጉዳዮች ላይ ንቁ ተሳትፎ ማድረግ አለባቸው። ህዳሴን በሚመለከት የኢትዮጵያ ፍላጎት የኢትዮጵያን የመብራት የኢኮኖሚ ጥያቄ የሚመልስ፣ የሱዳንን ስጋት የሚቀንስ፣ የግብፅን ስጋት የሚቀንስ፣ በቀጠናችን ሰላምና ብልጽግናን የሚያመጣ፣ ኢነርጂውን ቢመረት በጋራ የምንጠቀምበት፣ ውሃም ችግር ካለ እየተወያየ የምንፈታበት፣
ሰላማዊ የልማት ጉዞ እንዲሆን እንፈልጋለን። የዳሴ ግድብ ሁለተኛ ዙር ውሃ ሙሌትን ተከትሎ ወደ ስራ የሚገቡ ሁለት ተርባይኖች በሙሉ አቅማቸው ካመረቱ እስከ 750 ሜጋዋት የኤሌክትሪክ ኃይል እንደሚሰጡ ይጠበቃል። ህዳሴ ግድብ ተጠናቆ ወደ ስራ ሲገባ ደግሞ ሀገሪቱ አሁን ያላትን 13000 ጊጋዋት አወር ኃይል የማመንጨት አቅምን በጥፍ በማሳደግ 15000 ጊጋዋት አወር በአመት ያመነጫል። ተጨማሪውን አብረን እንከታተል። የታላቁ የኢትዮጵያ ህዳሴ ግድብ የደረሰበት የሁለተኛ ዙር የውሃ ሙሌት ግንባታ ደረጃ የሲቪል ምህንድስናና የኤሌክትሮሜካኒካል ስራው ተለያይቶ እንዲካሄድ የሚያስችልበት የ11 ተርባይኖች የስራ ፍተሻ የሚደረግበትና ሁለት ተርባይኖች ወደ ስራ የሚገቡበት ምዕራፍ ነው። ቀስ ባለዳ በተወሰነ ደረጃ ኃይል ይሰጠናል። በሁለቱ ተርባይኖች ለምሳሌ ሙሉ ካፓሲቲው 750 ሜጋዋት ነው የምንለው። ያ እንግዲህ 750 ሜጋዋቱ 24 ሰዓት ሰርቶ 365 ቀን ሰርቶ ጥሩ ውሃ አግኝቶ የሚያመርተው ምርትና አሁን ባለው የውሃ ቁመት የሚያመርተው ምርት የተለያየ ነው። ስለዚህ ቢያንስ እንግዲህ ከነዚህ ከሁለቱ ተርባይኖች በአሁን ባለው በውሃ ቁመት ወደ 400 ሜጋዋት ሊደርስ ይችላል። እንግዲህ ሁለቱ ተርባይኖች የሚያመርቱት ማለት እነተከዜ ሙሉ ምርታቸውን ከሚሰጡት ከፍ ያለ ነው ማለት ነው። ከሌሎችም ግድብ ከፍ ያለ ነው። ሁለቱ ተርባይኖች የሚያመርቱት ምርት በቀጥታ ወደ ዋናው ኃይል ማስተላለፊያ ቋት የሚገባበት መሰረተ ልማትም ተሟልቷል። አሁን ከሁለቱ ተርባይኖች ጀምሮ በሚቀጥሉት አመታቶች የኢነርጂ ማመንጨቱ ከጊዜ ወደ ጊዜ በውሃው ከፍታና በውሃው መጠን መሰረት እየጨመረ ይሄዳል ማለት ነው። ይሄ ደግሞ ዋና ማስተላለፊያ መስመሩ ከሆሎታ እስከ ህዳሴ ግድብ ያለው 650 ኪሎ ሜትር የተጠናቀቀ በመሆኑ ከህዳሴ የሚመነጨው ኢነርጂ ወዲያውኑ ወደ ማዕከላዊ ማከፋፈያ ሊገባ ይችላል ማለት ነው። ይህ ሂደት ሀገሪቱ በአሁን ሰዓት ያላትን 13000 ጊጋዋት ሀወር ኃይል የማመንጨት አቅም እንዲጨምር ያደርገዋል። ግድቡ ሙሉ በሙሉ ሲጠናቀቅ ደግሞ የኤሌክትሪክ ምርት አቅምን በጥፍ በማሳደግ 15000 ጊጋዋት ሀወር ኃይል ያመነጫል። ኦፕቲማል ምርት በሚሰጥበት ጊዜ 15700 ጊጋዋት ሀወር እንትን ያደርጋል። ይሄን ሲምፕሊ በዛሬ ባለው የኤሌክትሪክ ሬት ብናመርት ብናስበው ወደ 1 ቢሊዮን ዶላር ማለት ነው። ይሄ አመታዊ ቋሚ ገቢ አንድ ኢኮኖሚካል ፋይዳ ነው፣ መሰረታዊ እንትን የሚያመጣው። ሁለተኛ ብዙ ኢንዱስትሪላይዝድ አልሆንም እኛ። እኛ ኢንዱስትሪላይዜሽናችንን የሚስፋፋው የሚጠነክረው ምን ሲኖር ነው? ኃይል ማቅረብ ስንችል ነው። ብዙ ፋብሪካዎቻችንን ብዙ አግሮ ፕሮሰሲንግ ፋይዳዎቻችንን እናመጣለን። በቱሪዝም ትልቅ ግብዓት የምናገኝበት ነው። ሐይቆቻችን ሌላ ምንድን ነው? የአሳ ልማት ማዕከሎች ናቸው። ስለዚህ በአሳ ልማትም እንደዚሁ ሀብት የምናገኝበት ነው። ምንም እንኳን አነስተኛ ቢሆንም በዙሪያው እዛው ዙሪያው ላይ አነስተኛ የሆኑ በፓምፕ የሚወሰዱ የመስኖ ልማቶችም እናገኝበታል። የዳሴ ግድብ ከኢኮኖሚ አስተዋጽኦ ጎን ለጎን ማህበራዊ ፋይዳውም የጎላ ስለመሆኑ ይጠቀሳል። የዳሴ ግድብ አሁን ጀምሮ የሰጠን ማህበራዊ ተርፍ ምለው ምንድን ነው? ህብረታችን ነው፣ ጥምረታችን ነው፣ መስተሳሰራችን ነው። ኢትዮጵያዊዎችን አንድ ካረገን አጀንዳ፣ ትልቁ አጀንዳ ህዳሴ ነው። ስለዚህ ይሄ ትልቅ ማህበራዊ እይታ። ሌላው ደግሞ ማህበራዊ ዘርፎችን ራሱ ለማገዝ ማለት ነው። ማህበራዊ ልማት ስንል ጤናን ያግዛል፣ ትምህርትን ያግዛል። እነዚህ ሁሉ ዘርፎች በህዳሴ ይታገሳሉ፣ ይለወጣሉ፣ ይሻሻላሉ ማለት ነው እና በእነዚህ ሁሉ ምርታ ጥቅምና ትሩፋት አለው። የህዳሴ ግድብ እንደ ሌሎች ግድቦች እስኪጠናቀቅ ድረስ ሳይጠብቅ እየተገነባ ውሃ እየለቀቀና እያመረተ የሚሄድ በመሆኑ የተለየ ያደርገዋል። ወደ ውጭ ጉዳያችን አለፍን። ሁለቱ